በትግስት የሸዋስ ይባላል። የሚማርበት ትምህርት ቤት ሽንዲ መሰናዶ ትምህርት ቤት ነው። እንግዲህ እንደሚታወቀው የ12ኛ ክፍል ተፈታኝ ተማሪዎች ነን። በመጀመሪያ ትምህርት ከመጀመሩ ጀምሮ እስካሁን ድረስ ባለበት ደረጃ መምህራን ለእኛ ጥሩ አስተዋጽኦ እያደረጉልን ነበረ። ለምሳሌ አሁን የጎበዝ ተማሪዎች ክበብ ተብሎ ተለይቶ እገዛ ይሰጥ ነበር። በዛም የተለያዩ እገዛዎችን፣ ሽት መስራቶችን፣ ሌሎችም ነገሮች ሲያካሄዱልን ነበር። ያም ነገር ደግሞ አሁን ለምንፈተንበት ሰዓት ጥሩ ውጤት እንድንሰራ ወይም ደግሞ ፈተናው ተዘጋጅተንበት አሪፍ አድርገን እንድንሰራ አግዞናል። ያም ሲባል ደግሞ ለምሳሌ እነሱ ጎበዝ ተማሪዎች ክበብ ላይ በሚያግዙን ብቻ ሳይሆን ክላስ ላይ የሚያስተምሩ መምህራን ራሱ በተለያየ በየዩኒቱ መጨረሻ የሚሰጡን እገዛ ወይም ደግሞ ጥያቄዎችን የመስራት እንትን ለእኛ ጥሩ አስተዋጽኦ እያደረገልን ነው። እንግዲህ አሁን ተፈትነን ጨርሰናል። እንግዲህ ጥሩ ውጤት እንጠብቃለን። ፈተናው አሪፍ ነው፣ እንግዲህ እኛን ይመጥናል ብዬ አስባለሁ። የፈተናው አጀማመር መጀመሪያውንም ደስ የሚል ነው። ፈታኞችም በቃ ደስ እኛ ጋራ እንደ ፈታኝ ሳይሆን እንደ ጓደኛ ሆኖ ነው እንትን ያሉን። ማንም ሳይረበሽ፣ ጎበዝ ተማሪዎችም ሳይረበሹ፣ ሌላውም ደግሞ ራሱን እንዲሰራ ነው በራሱ አውጥቶ አምጥቶ የተሻለ ቦታ እንዲደርስ ነው እንትን ያሉት። ሰላማዊ ነበረ። እንግዲህ የሰዓት ነው በችግር የነበረ። አሁን እንግዲህ ያው ህግ ስለነበር አይተሻርም ማስተላልፈው። በቃ እኔ እንደራሴ እኛ መተምረት የምንፈተን ተማሪዎች በጣም ፍቅር አለን። አብረን ነው የምንሰራ፣ አብረን ነው የምናነብ። የተለያየ ነገር ምቀን በመካከላችን የለም እና ከተማ ተማሪዎችም ሆኑ ሌሎችም በቃ የተሻለ ቦታ የሚደርሱ በዚህ ኮፕሬሽን በመሆን ነው። በሌላ ነገር አይደለም። በእውቀት ማንም ሁሉም ሰው እኩል ነው፣ ግን ኮፕሬሽን ነገር እኛ አካባቢ የተለመደ አይደለም። አንድ ሰው ራሱን አንስቶ ብቻ መውጣት ይፈልጋል እና እኛ ደግሞ በአሁኑ ዓመተ ምህረት ደስ የሚል ለኮምፒቴሽን ሳይሆን ፖዚቲቭ የሆነ ኮምፒቴሽን ያለን። ስለዚህ ይህን ነገር ቢያራምዱ ሰዎችም ብዙ ጊዜ እንደዚህ ጠብ ምናምን ስለሚኖር ቀጣይ አመት የሚፈተኑ ተማሪዎችም በቃ አብሮ ተባብሮ በመስራት ማንበብ ቢችሉ የተሻለ ነው ብዬ አስባለሁ። እንግዲህ እነሱ ማድረግ ያለባቸው እንግዲህ ማንበብ አለባቸው በመጀመሪያ ደረጃ። ሲያነቡ ግን በቃ ሁሉም ሰው በማንበብ ብቻ እንደማይመጣ ማሰብ አለበት። ማለት ሰው ስላነበበ ብቻ ሳይሆን ጀነራል ነገር መያዝ አለበት። ሁሌ ተቸኩሎ ሳይሆን ሲስተማቲክ ሆኖ ቢያነብ የተሻለ ነው። ጥያቄዎች ጋር አብሮ ቢያነብ እንደገና ደግሞ ቢያንስ ሰው ራሱ አወቅኩ ቢልም ከኔ በላይ ያለ ሰው እንዳለ ማሰብ አለበት እና ከሱ ይበልጠኛ ብሎ የሚያስበውን ተማሪ ቀርቦ ማነጋገር፣ ሽንፈትን መቀበል። ባጭሩ በረከቴ ለም ይባላሉ። የምማረው ከሽንዲ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት ነው የመጣሁት። አዎ፣ በ2010 ዓ.ም የ12ኛ ክፍል የመልቀቂያ ፈተና ወስደናል። እንደምታዩት ፈተናውንም በጥሩ ሁኔታ ጀምረን በጥሩ ሁኔታ ጨርሰናል። ከዚህ በፊት ደግሞ መምህራኖች ጋር ሲያደርጉት የነበሩት ስራ የተለያዩ ስራዎችን ሲሰሩልን ቆይታ መምህሮቻችን ለእኛ ወንድሞቻችን እህቶቻችን ናቸው እንጂ አባታዊ በሆነ ምልኩ እንደዚህ ነው እንጂ በሌላ ነገር አይደለም። በቃ የሚያስረዱን ትምህርት ለእኛ ግልጽ ሆኖ እንዲታየን፣ ወጣ ያሉ ጥያቄዎች በሚመጡበት ሰዓት ደግሞ በስነ ስርዓት ሰርተን ማለፍ እንድንችል ነው ያን ነገር ሲሰሩት የነበሩት እና ከመጀመሪያውን ጀምሮ ከእርሰ መምህራችን ጋር በጣም ኮፕሬት በሆነ መልኩ እንገናኝ ነበረ። በጣም ጥሩ ሪሌሽን ነበረ። ያን ነገር ደግሞ የጎበዝ ተማሪዎች ክበብ ተከፍቶ ነበረ እና ያን ትምህርት ተምረን እኛ ያገኘነውን እውቀት ወደ ታች እያወረን የምንሰጥበት ሚንስ ተፈጥሮ ነበረ እና ይህ ጥሩ ገዛ ነበረ። ከመጀመሪያው አንስቶ እስከ መጨረሻው ነበር። በጣም አሪፍ ነው። ከዚህ በተረፈ ደግሞ በትምህርት ቤቱ ያለው በቃ አጠቃላይ ነባራዊ ሁኔታ ስናየው በዚህ አመት የተሻለ ነበረ። እንደ አጠቃላይ ትምህርት ቤቱ ለእኛ ያደርግ የነበረው እንዲሁም ደግሞ እኛ ደግሞ ለታችኞች እኛ አሁን የያዝነውን እውቀት እኛ ራሳችን ይዘናል። ለምንም ቀረው ለታችኞች ለአስሮች ለአስራአንዶች ኢቨን ራሱ አስሮችን በጣም እናስተምር ነበር እኛ ራሱ ማለት ያን ነገር በጣም ሰርተንበታል። አሁን ወደ ፈተና ከገባን በኋላ ደግሞ ፈታኞቻችን ከመጀመሪያው ጀምሮ እንትን ኦሪንቴሽን እንደተሰጠን ሁሉ ማንኛውም ተማሪ ስርዓቱን ጠብቆ እንዲገባ ነው የተደረገው። ያ ደግሞ ለሁሉም ጥሩ ነው። ምክንያቱም አንደኛ አንዱ ባነበበው ልክ ነው እያንዳንዱም ሰው ማግኘት ያለበትና አንዱ ያገኘው ጥሩ ውጤት ለሌላኛው መነሳሳት እንዲፈጥርለት ሁሉም ቢሆን የራሱን ሚንስ ተከትሎ መሄድ አለበት እና ፈታኞቻችን ደግሞ ሁሉም ከኛ ጋር በጣም ተዋውቀው በግልጽ በሆነ ሁኔታ በማያስፈራ በማያጨናነቅ ሁኔታ አንዱ ተማሪ የራሱ እንዲሰራ ጎበዙም እንዳይረበሽ ሁሉም በየአንጻሩ ከፖሊሶች ከጸጥታ ኃይሎች አንጻርም በዛ መልኩ ሲሰራ ነበረ። ሁሉም ነገር አሪፍ ነበረ። እንዲሁም ደግሞ ዘንድሮ የተለየ ደስ የሚለው ይህ ከኢንተርኔት ጋር በተያያዘ ፈተናዎች ብዙም እንትን አላሉ እና የተሰረቁ ምናምን የሚባል ነገር እንትን የለም። ተማሪ ጋር ሙሉ ኮንፊደንስ ኑሮት ነው አጠቃላይ ተማሪ የሰራ ና እንደኔ ጥሩ ነው። በቃ ጥሩ ይመስለኛል። አሁን ቀጣይ ጓደኛ በትጂ እንደተናገረች ሁሉ
በጣም ጥሩ ስራዎችን ነው የምንሰራው። ጓደኛሞች ሲባል አሁን እዛ አካባቢ እንደተለመደ እሷ እንዳለችው በጣም ሪሌሽናቸው በጣም እንትን ያለ ነው። ጓደኛ ይባሉ በቃ አላ የከሌ ከከሌ ይበልጠኛል ብሎ ነው እንጂ የሚያስበው። እኔ እንዴት አድርጌ ልስራ ነው። እኛ ጋር ግን እኔ 10 ተማሪ አስረድቼው ቢበልጠኝና ትምህርት ቤቱን ከፍ ያለ ውጤት አመጦ ትምህርት ቤቱ የሚጠራበት ሚንስ ነው የምንፈልገው። እና ሁላችንም የምንፈልገውን ፊልድ ለመግባት አንድ ላይ ነው የምናነበው፣ አንድ ላይ ነው የምንሰራውና ተማሪዎችም ከዚህ በታች ያሉትም አሳይተናቸዋልም ሰርተን የሚያያሉ አንድ ላይ ነው አሁን የሚያነቡት አብዛኞቹ ከኋላ ያሉት። ስለዚህ የሚመጣው ትውልድ አሪፍ ይሆናል ብዬ እጠብቃለሁ እንደ ራሴ ማለት ነው።